بعد اسمك ابو سماي مترتبو سلاريد نقو يالتسمو امس قدوك بيرابيرو ملاو هاجرن كنقنقنا توداجنتن اگينتاو كتدمتو ب 2013 كوتو ياغراترن زمناوي موسيقاوچ محلاندو نو بزي موسيقا لاي يتطمروت دمصاويان ياريد نقونا ميلان هايلو ምዞችን አስደምሟል ስለዚህ ለተነገሩ ጉዳዮችን መርጠን ወደ እናንተ እናደርስ ሲሆን ቪዲዮውን እስከ ፍጻሜው በመልከት አዳዲስ መረጃዎችን አገኙ ለቻናሉ አዲስ ከሆኑ Subscribe በማድረግ የምርጦቹን ቤተሰብ ይቀላቀሉ አምስተኛ ትውልድና እድገቱ መርካቶ ተወልዶ ያደገው የመርካቶ አረዳ በተሰኘው ሙዚቃው ተወዳጅነትን ያተረፈው ድምጻዊ ያሬድ ነጉ በተወሰኑ ነጠላ ዜማዎች በፍጥነት ተቀባይነትንና ተወዳጅነትን ማግኘት ቻለ የዘመናዊ ሙዚቃ አቀንቃኝ ነው ሁሌም ከግብ ያልደረስኩም ሲል ለተቀናብዘው በስራው ላይ የሚለፈው ድምጻዊ በእያንዳንዱ የሙዚቃ ክሊፖች ላይ አዲስ ነገር ለማሳየት የሚጠርና የተሻለ ነገር ይዞ ለመቅረብ የሚታትር የሚንቁትንና የሚያጥላሉትን በርካቶች ቢሆኑም በሚሊዮኖች የሚደንቁትና የሚመለከቱት ዘመናችን የሙዚቃ ሰው ነው ከዛም ማለፈ ሲል ትሁት እናቱን አብዝቶ የሚያድሰውን ለመርዳት ወደ ኋላ የማይልበቀና ዳንሰኛ ድምጻዊ እናታዋናይ ነው መርካቶ አዲስ ተብራ የተወለደው ድምጻዊ ያሬድ ነው ገና በልጅነቱ ነበር ወላጁን በሞት ያጣው ምንዋንም ሳያውቀው ፊቷን ያዞረችበት ህይወት ከቤተሰቡ ነጥላ ዛሬ እናቴ ብሎ ከመጣራቸው ወላጆቹ የቅርብ ወዳጅ ወይዘሮ ሸዋዬ ጋር አጣመረችው ያሬድ በወላጆቹ ሞት ምክንያት ከመወዱትን አንድ እህቱም ጋር እንደተለያየ ይናገራል ያሬድ ብቸኝነትና ከህቱ መለየት ያሳሰባቸውና አቅሚ ባይፈቅድም ከመበላው ይበላል ከመለብሰው ይለብሳል ብለው ሙሉ ኃላፊነቱን በመውሰድ ያሬድን ያሳደጉት ጀመር ያላቻቸውን ጠባብ ቤት ከፍለው አያከራዩ ኢተለያትን እህቱን አምጥተውለት በእናትነት ፍቅር ያሳደጉት ጀመር ያሬድም ተጣሪ የመረቀው ታዛዥ አመለሸጋልጅ ነበር አሳዳጊነቱን ከድጋም ለማሳረፍ በለሊት ተነስቶ አልጋለ ያለ የመሸበትን እንግዳ ባሳዳጊነቱ ከፍለው ባዘጋጁት አልጋ ላይ እንዲተኙ በማድረግ ቤተሰብን ያግዝ ጀመረው ገና 10 እንኳን ሳይገባ እንዲህ ባለፈ ተና ውስጥ አልፎ ለስኬት የበቃው ያሬድ አሁን ላይ አንቱ የተባለ ኑሮን እየመረ ይገኛል አራተኛ ወደ ሙዚቃ የገባበት አጋጣሚ የድምጻዊ ያሬድ ነው ጀማሪው ዳንስ ቢሆንም ዛሬ እንደ ቀል የጀመረው ሙዚቃ የሙጥኝ ብሏል ተሳክቶለታል ምናልባት ብዙዎቻችሁ ያሬድ የመጀመሪያ ስራው የመርካቶ አራዳ የተሰኘው ሙዚቃ ነው ብላችሁ ታስቡ ይሆናል ነገር ግን ያሬድ ከመርካቶ አራዳ በፊት ብዙም ያልተደመጠለት ጉራጌ የተሰኘ ነጠላ ዜማ ነበረው ዛሬ ያሬድ በርካታ ለቀላዚማችን ሰርቶ ተወዳጅነትን ቢያተርፍም ብዙዎች በስራዎቹ ይተቹታል ነገር ግን ድምጻዊ የሚለቃቸው የሙዚቃ ስራዎች በዩቲዩብ መስኮት በርካታ ተመልካቾችን በማግኘት ግንባር ቀደሞች ሲሆኑ ይታያሉ ያሬድ ለሙዚቃ ያለው ስሜት በቃላት የሚጠቀስም አይደለም እጅግ አክብሮትም እንደሚሰራው ይናገራል እንግዲህ ያሬድ አንዱና ዋነኛው ተወዳጅነትን ያተረፈበትን ምክንያት ሁሉም ይዟቸው በሚቀርባቸው ሙዚቃዎቹና ጥሩነት ጥራት ነው ያሬድ ሁሉም ለየት ያሉና ጥሩ ያላቸውን የተሻሉ ቪዲዮዎችን ይዞ ይቀርባል የነው ካሬት ወጣሽ ክሊፖች ጀርባ ያለው ሚስተር ሶስተኛ ያሬድና የገጠመው ዘርፊያ ድምጻዊ አሃገር አማን ብሎ መኪናውን ከውጪ ካቆመበት ስቱዲዮ ውስጥ ስራውን ይሰራል ሰዓቱ ሄዶ ኑሮ ድምጻዊ መኪናውን አስነስቶ ራት ለመብላት ወደ መስቀል ፍራው ያቀናል ወዳጆቹን አሳፍሮ ወደ ራት ያቀናው ያሬድ ከወዳጆቹ ጋር በልቶ ሲወጣ የመኪናውን ጎማ ተንፍሶ ይመለከታል ድምጻዊው ጎማውን አስተውሎ ሲመለከተው መደበኛ ባልሆነ መንገድ መተንፈሱን ይረዳል ሆን ተብሎ እንዲተነፍስ መደረጉን ለማወቅ ጊዜ አልወሰደበትም የመኪናው ሁለት ጎማዎች በተመሳሳይ ሁኔታ እንዲተነፍሱ መደረጋቸው ደግሞ ዝነኛውን ይበልጥ እንዳስገረመው ያስታውሳል በሰዓቱ መኪናው ውስጥ የነበረውን አንድ ሪዘርቭ ጎማ ብቻ ስለነበር ምንም ነገር ማድረግ እንዳልቻለ ይናገራል። በጊዜው የነበረው አማራጭ እዛው ባለበት በመተው በነጋታው መፍትሄ መፈለግ ብቻ ነው ብሎ ያመነው ያሬድ ነገሮች ግን ያሰበው ሊሆን አልቻሉ። በነጋታው እዛ አካባቢ ያሉ ወዳጁ መኪናው ላይ አደጋ እንደደረሰ ደውለው ነገሩት። ድምጻዊው በፍጥነት አካባቢው ላይ ደርሶ መኪናውን ሲመለከት እንዳልነበር ሆኖ አገኘው። ነው የማውቀው ሌባ ቢሰርቅ ስፖኪዮ ነው ይላል ያሬድ መኪናዬን ግን ነስተውቱን ሰብረው ቴፕ ዳሽቦርድ ባትሪ መንጃ ፈቃድ እና የተወሰነ መጠን ያለው ብር ለተወሰዱበት ይናገራል። ድምጻዊው በወቅቱ ከታደሰ አዲስ ጋር ባደረገው ቃለ መጠይቅ ስሜቱ ተሰብሮ ጉዳዩን ያስረዳ ሲሆን ጉዳዩን ይዞ ወደ ፖሊስ ቢሄድም መፍትሄ ማግኘት ግን እንዳልቻለ አያይዞ ተናግሯል። ሁለተኛ በብዙዎች የሚጠላበት ምክንያት ያሬድን በርካቶች የሚወዱትን ያህል የሚጠሉት ቁጥራቸው ቀላል የሚባል አይደለም። ለጥላቻቸው ምክንያት አላቸውና ለምን የሚለውን እንነግራችኋለን። ያጉቴት ሰንጋው ነጠላ ዜማውን በተለቀቀ ሰሞን ነበር ከሙዚቃው መወደድና ክሊፕ ከቪዲዮ ክሊፑ ላይ ተቆረጀ በመሆኑና ያሬድ ለስራው
እውቅና ለመስጠቱን ተከትሎ በሰፊው ማህበራዊ ሚዲያ መነጋገር ያሆነ በርካቶች ጥሩ ስራ መስራቱን ጠቅሰው ግን ደግሞ ለቪዲዮ ሐሳብ ክሬዲት መስጠት ነበረበት ሲሉ ወቀሱት። ይህንን ተከትሎ ነው ታዋቂው የቴሌቪዥን ሾው አዘጋጅ ያሬድን የጋበዘው። በጨዋታው መሃል ስላደገበት አካባቢ ሲጫወቱ አስቦት ይሁን ሳያስበው አንድ ነገር ካፉ አመለጠው። ከሰፈራችን ያልሰረኩት እኔ ብቻ ነኝ የምትል ቃል ነገር ዓለሙን ገለባበጠች። በተለይ ደግሞ ተወልዶ ያደገበት አካባቢ ተወልዶ ያደገው በርካታ አንቱ የተባሉ ሰዎች ስለነበሩ ጉዳዩ በቀላሉ የሚታለፍ አልሆነ። እንዴት እኔን ቅዱስ እናንተን እርኩስ ይላል የሚል የአካባቢው ነዋሪዎች ቁጣቸው በተለያዩ ሚዲያዎች ገለጹ። ያሬድም አሳቤ ላይ ያለ አውዱ ተተርጉሞብኛል ብሎ ነገሩን ለማስተባበል ቢሞክርም ያፎ ለምታ በቅብ የታሽም ሆነና ጉዳዩ ላይጠፋ በሚጣሉት ሰዎች ውስጥ ተጻፈ። ሌላው በደምጻዊነቱ የማይተማመኑ ደፋር እንጂ ድምጻዊ አይደለም የሚሉ የሙዚቃ ዓለም ሊቃን ያሬድን በድፍረቱ የተነሳ ይጠሉታል። ሶስተኛውና የመጨረሻው ምክንያት ያሬድ ቅዳሜን ከሰዓት በተሰኘ ቴሌቪዥን ዝግጅት ላይ ቀርቦ በማህበራዊ ሚዲያው ሜመሮች በሆነም ባልሆነው እንደሚጠለጥሉ ጠቅሶ ብዙዎች አሽቃባጭ ነው ይላል እንደሚያስቡ ተናግሯል። በሚለቃቸው ፎቶዎችና በሚያሰፍራቸው ጽሁፎች ግርጌ አሽቄ የሚሉ ኮሜንቶች አይጠፉም። ይህንን አይነት ስያሜ ያገኘው የኢትዮ ኤርትራን እርቅ ተከትሎ አዲመራ የተሰኘውን ነጠላ ዜማ ከመልቀቁ ጋር ተያይዞ እንደሆነ ይናገራል። አንደኛ የፍቅር ህይወቱ ድምፃዊ ያሬድ ነጉ የፍቅር አጋር ከሌላቸው ድምፃውያን ጎራ የሚመደብ ሲሆን ሰው ሆኖ ፍቅር በሚባለው ስሜት ውስጥ ግን በአንድ ወቅት እንዳለፈ ያስታውሳል። ያሬድ በተወለደበት አካባቢ ከነበረች አንዲት የሀብታም ልጅ ጋር የአስራዎቹ አፍላ ጎረምሳ ሳለ ክንፍ ብሎ እንደነበር ይናገራል። ኋላ ላይ ልጅቱ ከያሬድ ጋር አብዝታ በመታየቷ በቤተሰቦቿ ግፊት እንድትርቀው ተደረገች። ከዛን ጊዜ በኋላ እሷን ለማየትና ለማግኘት የማይፈነቅለው ድንጋይ ያልነበረ ቢሆንም አንድ ሁለቴ በደረሰበት ቀጥተኛ ዛቻ ልጅቷን ለመተው ተገዷል። ከዛን ጊዜ ወዲህ እሷን የማግኘትና አብሯት የመሆን ተስፋው የመነመነ ዝነኛው ህይወትን ብቻውን ይገፋ ዘንድ ግድ ሆኖበታል። ያው ካይን የራቀ ከልብ ይርቃል ይባል የለ። ይህ ተወዳጅ ድምፃዊ እስካሁን የፍቅር አጋሩን ያላገኘ ሲሆን መልካም ሁሉ እንዲያጋጥመው እየተመኘን ዝግጅታችንን እንደዚህ እንቋጫለን። ቪዲዮን ከወደዱት ላይክና ሼር በማድረግ አጋርነታችሁን አሳዩን።